አገራችን በሁለት ጽንፎች የተወጠረች ናት። በአንድ በኩል ከብሔርተኝነቱ ጋር ተያይዞ ወደ ጽንፈኛ ብሔርተኝነት ያመራ እጅግ የከረሩ አታያዮችና አሰላለፎች አሉ። በሌላ በኩል ደግሞ በሀገራዊ አንድነት ስም የቡድን መብቶችና ሌሎችን የብዝሃነት ጉዳዮችን ተገቢ ግምት ባለመስጠት የሚታዩ አታያዮችና አሰላለፎች አሉ። ይህን በሁለት ጫፍ ላይ የተወጠረ ፖለቲካዊ ምህዳር ኢህአዴግ አሁን በደረሰበት ደረጃ ላይ የመካከለኛ አማራጭ መፍትሄን በመያዝ ብሔራዊ ማንነትንና ሀገራዊ አንድነትን ያጣጣመ መካከለኛ አማራጭ ይዞ ተጨባጭ መፍትሄ ይዞ ወደፊት ለመራመድ ቀርቧል ማለት ነው። ይህንን ሰፊ ዓላማ ለማሳካት የሚረዱ ዋና ዋና ጉዳዮች በውህደቱ ዝርዝር ጥናት ውስጥ መካተታቸውንም ጠቅሷል። ህብረ ብሔራዊ ፌዴራሊዝም ተጠናክሮ መቀጠል አለበት። የቡድንና የግለሰብ መብት ሚዛናቸው ተጠብቆ እንዲዘልቁ መደረግ አለበት። የብሔር ማንነትና ሀገራዊ አንድነትም እንደዚሁ አንዱን አንዱ ሳይጠልፍ ተመጋግበው የሚገነቡበትና የሚዘልቅበት ሁኔታ ማመቻቸት ይጠይቃል። የብዝሃ ቋንቋ ልሳን፣ የባህል ብዝሃነት፣ የተለያዩ የማንነት አጀንዳዎች ከዚህ አኳያ ሊጠናከሩ ይገባዋልና እነዚህን የማስተናገድና የመገንባት በዚህ በውህደት ሂደት ውስጥ የሚስተዋሉ የተሳሳቱ ሀሳቦችም ሊታረሙ ይገባል ብሏል። ምክትል ሊቀመንበሩም አንዱ ይሄ ውህደት አህዳዊ ስርዓትን ለማምጣት ነው፣ ለመመለስ ነው የሚል ይነሳል። ከዚሁ ጋር ተያይዞ የፌዴራል ስርዓቱን ለማፍረስ እንደሆነ የተደበቀ አጀንዳ ያላቸው ኃይሎች የሚዘውሩትና የሚመሩት እንደሆነ የብሔር ብሔረሰብ እና የህዝቦች መብትን ለመጨፍለቅ ታስቦ እየተሰራበት እንደሆነ ይተረካል ማለት ነው። ይሄ በመሰረቱ ስህተት ነው። አገርን ያህል ለመምራት ድርጅትን ያህል አደራጅቶ ፕሮግራም ሰንዶ ለመምራት ምን አይነት ድብብቆሽ ይኖራል የሚለውን ነገር በደንብ በአጽንኦት መመልከት ያስፈልጋል። አሁን ያለውን የኢትዮጵያ ነባራዊ ሁኔታና መጻኢ ዕድሏን ከግምት ውስጥ በማስገባት የብልጽግና ፓርቲ የሚል ስያሜ በኢህአዴግ ስራ አስፈጻሚ ኮሚቴ በተሰጠው በዚህ አዲሱ ፓርቲ ውህደት ዙሪያ የሚነሱ የልዩነት ሀሳቦች ቢኖሩ እንኳን በውይይት መስመር ሊይዙ ይገባል ብሏል። አቶ ድምቅም በዚህ ሀገር አንዱ አንደኛ ሌላው ሁለተኛ የሚሆንበትም አካሄድና ስርዓት አይኖርም። ሁላችንም ይቺ ብቸኛ ሀገራችን፣ እኩል ቤታችን፣ እኩል ክብራችን፣ የምናከብራት የምንኮራባት አገራችን ናት። በዚህ ወቅት ለአሁኑና ለመጪው ዘመን የተሻለ መፍትሄ ሆኖ የሚመጣውን ሁሉ በሀሳብ ልዕልናና በአማራጭ የሀሳብ ሚዛንና ብስለት ነገሮች ሊታዩ ይገባዋል። አቶ ደመቀ እንደ አዴፓ ሊቀመንበርነታቸው የሚመሩት ፓርቲያቸው በአዲሱ የብልጽግና ፓርቲ ለመሰለፍ መዘጋጀቱን ተናግሯል። የዛሬ 39 ዓመት ኢህዴን ህብረ ብሔራዊ ፓርቲ ሆኖ ተመስርቶ የራሱን ሚና እየተጫወተ የመጣ ድርጅት ነው። ብሔራዊ ፓርቲ ከኢህዴን ብአዴን ደግሞ ብሔራዊ ገጽታ መድረኩ የሚጠይቀውን አደረጃጀት ይዞ በብአዴን ደረጃ እንደዚሁ የዘለቀ ድርጅት ነው። የዛሬ ዓመት አካባቢ ደግሞ በለውጡ እንቅስቃሴ ውስጥ ወደ አዴፓ አድጎ የአማራ ዲሞክራሲያዊ ፓርቲ መሆን የለውጡ አንድ ተዋናኝ ድርጅት ሆኖ እየተንቀሳቀሰ ነው። ከህዳር ወደ ህዳር ህብረ ብሔራዊ የነበረው አሁን ደግሞ ባደገውና በተለወጠው የከፍታ ዘመን የብልጽግና አጀንዳ የህብረ ብሔራዊነትን አደረጃጀት ተቀብሎ በውህደቱ ሂደት ውስጥ ለብልጽግና ፓርቲ
የተሰለፈና በሂደት ውስጥ ስለሆነ አዲፓዎች በዚህ የከፍታ ምዕራፍ እንኳን አደረሰን እንኳን አደረሳችሁ። በኢህአዴግ ስራ አስፈጻሚ ኮሚቴ በውህደቱ ዝርዝር ዙሪያ በአብላጫ ድምፅ የተደረሰበት ስምምነት በኢህአዴግ ምክር ቤት እንዲጸድቅ መመራቱንም የግንባሩ ምክትል ሊቀመንበር በሰጡት መግለጫ አብራርተዋል። በተጨማሪም አዲስ ከተዋህደው ፓርቲ ስያሜ ጋር በተያያዘ ለሚነሱ ሀሳቦችም የኢህአዴግ ምክትል ሊቀመንበር ደመቀ መኮንን ምላሽ ሰጥተዋል። የኢትዮጵያ ብልጽግና ፓርቲ ማለት ይቻላል፣ የብልጽግና ፓርቲ ብሎም ባጭሩ ማስቀመጥ ይቻላል። ኢትዮጵያ የሚለው ያው ዋናው ቤቱ ማህጸኑ ስለሆነ ያን ያህል ሁሉም የሚያውቀውና የሚገነዘበው ነው በሚል በዓለም ላይም የተለመደ ነው። በእኛም ሀገር በጣም ረጅም እንትን ውስጥ መያዝ የግድ አይልም። በኢትዮጵያ የሚለው የተቆምንበት የተሰለፍንላት ቤታችን፣ ማህጸናችን፣ ኩራታችን ኢትዮጵያን ለማዘመን ብልጽግና ፓርቲ ተሰልፏል። ስለዚህ ብልጽግና ፓርቲ ብሎ በዛ ደረጃ መሰየም ያው ሁሉም የሚረዳውና ቅሬታ በዛ ደረጃ ያስነሳል ብለን አላሰብንም። በሚቀጥሉት መድረኮቻችን እንዲህ አይነት ስሜቶችም ካሉ ደግሞ የውይይት አጀንዳ እያደረግን እንመለከታቸዋለን። በስራ አስፈጻሚ ደረጃ በፓርቲው ወደ ዙሪያ የታዩ ልዩነቶችም የዲሞክራሲያዊ ሂደት መገለጫ ናቸው ያሉት አቶ ደመቀ በቀጣይም የልዩነት ሀሳቦችን በውይይት የሚፈቱ ይሆናል ብለዋል። ልዩነት ያው አንዱ የዲሞክራሲያዊ ስርዓት አካል ነው። በታያቸውና ባመኑበት ልክ እዛ ላይ ልዩነት ማራመድ ይቻላል። ዋናው ነገር ልዩነት ማለት መጣላት አይደለም። ልዩነት ማለት ሌላ አፍራሽ እንቅስቃሴ ውስጥ በሁሉም ጎን ይገባል ማለት አይደለም። ሁለተኛ ቀጣይ ደረጃዎችና ቀጣይ ተቋማትም አሉ፣ እነዚህ ጉዳዮች የሚታይበት። ስለዚህ ማጠንጠኛው በሀሳብ በአማራጭነት የተሻለውን የመውሰድ አብዛኛው የወሰነውን የማክበር ዲሞክራሲያዊ ስርዓትን የመገንባት አካሄድ ይሆናል ማለት ነው። ሪፖርተራችን አስማማየ ነው እንደዘገበው በሀገሪቱ የሚታዩ ጽንፍ ላይ የቆሙ አስተሳሰቦችን ለማረቅም መስራት ያስፈልጋልም ብለዋል አቶ ደመቀ። በጣም ጽንፍ ላይ የቆሙ አታያዮችም ወደ ምክንያታዊነት ወደ ተገቢ ሰልፋቸውና አካሄዳቸው እንዲመጡ ህዝቡም የራሱን ብይን እያደረገ የራሱን ተጽዕኖ እያሳረፈ እንዲገራ ተጽዕኖ እንዲያሳርፍ ያስፈልጋል። ሁሉም ያስፈልጓት ለዚህ ነው። ለጋራ ቤታችን ያለችን አንድ አገር ነች። ለሀገራችን በዚህ ደረጃ ይሆናል ማለት ነው። የአንድን ገናና ስሜትና የአንድን ገናና ፍላጎት የማስተናገድ ጉዳይ አይደለም። በዚህ ሀገር የገነነውን አማራጭ ሀሳብ ለሁሉም የሚሆነውን ሀሳብ ወደፊት የሚያራምደውን ለሁሉም ብይን የሚሆነውን ይዞ መሰለፍና መጓዝ ያስፈልጋል ብለን ነው የምናምነው። በሌላ ዜና ደግሞ የኢህአዴግ ውህደት በፌዴራል ስርዓቱ ላይ ሲስተዋሉ ለነበሩ ችግሮች መፍትሄ ሊሰጥ እንደሚችል ተገለጸ። ውህደቱ ህብረ ብሔራዊ ፌዴራሊዝም ተጠናክሮ የሚቀጥልበት ሁኔታ ላይ በትኩረት መስራት እንደሚገባም ነው የተገለጸው። ቶማስ ኃይሉ በዚህ ጉዳይ አጠናቀረው ዘገባ አለ። ከቀናት በፊት የኢትዮጵያ ህዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ ስራ አስፈጻሚ ኮሚቴ በፓርቲው ውህደት ዝርዝር ጥናት ላይ ተወያይቶ በአብላጫ ድምፅ ማጽደቁ ይታወቃል። ታዲያ ከኢቲቪ ጋር ቆይታ ያደረጉት የህግ ባለሙያ ውህደቱንና ከዚህ ቀደም በፌዴራል ስርዓቱ ላይ ሲስተዋሉ የነበሩ ክፍተቶችን ያስታውሳሉ። ለምሳሌ የአፋር ፓርቲ ኢህአዴግ ውስጥ ድምፅ የለውም። አጋር ፓርቲ ተብሎ ከዋናው ፓርቲ የወረደለትን አቅጣጫ ሊፈጽም ሊተገብር ይችላል፣ ግን ይህ ነው የሚባል ድምፅ የለውም። መቀመጫም የለውም። ምክር ቤት ውስጥም የለም። 180 አባላት ካሉት ምክር ቤት ውስጥ 180 አባላት ሲታጡት 45ቱ ከደህዴን፣ 45ቱ ከህወሓት፣ 45ቱ ከብአዴን፣ 45ቱ ከኦህዴድ ናቸው። በዚህ መልኩ ነው 180 የተዋቀሩት። ስለዚህ ሼርድሩ የለም ማለት ነው። ፌዴራሊዝም አልተሟላም ማለት ነው። የአፋር ፓርቲ የለም፣ የሶማሌ ፓርቲ የለም፣ የቤኒሻንጉል የጋምቤላ ፓርቲዎች የሉም።
የፌዴራል ስርዓት ውስጥ የጋራ አስተዳደራቸው ውስጥ ስለዚህ ሰርፉ ብቻ የተገነጠለ ፌዴራሊዝም የነበረው ማለት ነው። ታዲያ ግንባሩ ወደ አንድ ሀገራዊ ፓርቲ ለመዋሃድ የሚያደርገው ጉዞ ለፌዴራል ስርዓቱ ሙሉ ትግበራ ጥሩ ጅማሮ እንደሆነም ነው የሚናገሩት። የድርጅቱ ውህደት እንደውም ቢያንስ በስዕል ደረጃ ፌዴራሊዝም ሙሉ ጽንሰ ሀሳቡን የሚሰጥ ነው። ድርጅቱ ደግሞ የበለጠ ለፌዴራሊዝም ቁርጠኝነቱን እያሳየ መሆኑን ነው የሚያሳየው። ለኔ እንደ ባለሙያ የምንመዝነው በዚህ መልኩ ነው። እኛ እነዚህን አካላት ቢያንስ አካታች ወደመሆን ነው የመጣው። በሌላ በኩል